ከመሰቀል ባሻገር ሊገለጥ የሚችልበት ነገር አልነበረም ፍቅርን ይሄን ማነሳው ለምንድን ነው መጋቢ አዲስ አምላክ ነው አሁን እዚህ መጀመሪያ ላይ ያነሱት ሚስጥረ ስጋው ላይ ከሚነሱ ቁርቋሪ ጥያቄዎች አንዱ አምላክ ነው ኢየሱስ ክርስቶስ አምላክ ሁሉ በጁ ሁሉ በደጁ ነው ከዛው ከመንበረ ጸባውቱ ሳይወርድ ከመንበረ ጸባውቱ ወደ ምድር ሳይመጣ እዚህ መጥቶ ሳይንገላታ በሌላ ልዩ መልክ ፍቅሩን ሊገልጥም የሰውንም ልጅ በራሱ ፍቃድ ከገባበት የሰይጣን አገዛዝና ርግጫ ነፃ ማውጣት አይችልም ነበር ወይ ነው ለዚህ ሁለት ምክንያቶች ሊቃውን ታቀርበዋል አንደኛ ይሄ የመጨረሻ የፍቅር መገለጫ ነው ከዚህ የተሻለ የፍቅርን ኃያልነት የፍቅርን ብርቱነት ሊገልጥ የሚችል ምንም መንገድ ሊመጣ አይችልም ራሱን ባለቤቱ በዮሐንስ ወንጌል ምዕራፍ 15 ቁጥር 12 እና 13 ላይ ሲናገር ምንድነው የሚለው ከዚህ የበለጠ ፍቅር ከየትም ሊመጣ አይችልም ሰው ሰውን ወዶ ብር ለሰው ሊሰጠው ይችላል ታሞ ሊጠይቀው ይችላል ምናልባት ቢታሰር ዋስ ሆኖ ሊያስፈታው ይችላል በወንድሙ ፋንታ ቤዛ ሆኖ ሊሞትለት ሊሰቀለት እናት የፈለገ ልጇን ብትሞት ብትወድ ሲሞት እንኳን ወደ መቃብር ልሸኘው ትችላለች ምናልባት አንዳንዴ ከፍቅር ጽናት የተነሳ አብራ ለመቀበር ወደ መቃብር ልትንደረደር ትችላለች ግን ገፋ ብታደርገ ተመልሶ ወደ ዋናው ልትንደረደረው አትሞትም ከዚህ የበለጠ ፍቅር ሊገልጥበት የሚችለው መንገድ የለም ይሄ የፍቅሩ ጠርዝ ይሄ ነው የፍቅር የመጨረሻው ጫፍ ምንድነው መነሻው ብዙ ነገር ሊሆን ይችላል የፍቅር ጠርዝ ይሄ ነው ከዚህ በላይ ፍቅር ሊመጣ ይችላል የመጨረሻው የፍቅር ጠርዝ ለሌላው ተላልፎ መሞት ነው ሁለተኛው እግዚአብሔር አዳም ይላሉ አባቶቻችን ከገነት ከተባረረ በኋላ እግዚአብሔር አድነኝ ብሎ የጠየቀው ተሰቀል ሙት ተጸነስ ተወለድ ባጭር ቁመት በጠባብ ደረት ተወሰን ከሰማያ ሰማያት ወረድ ከድንግል ማርያም ተወለድ በበረት ተጣል በጭርቅ ተጠቅለል ተጠመቅ ተሰቀል ተቸንከር ሐሞት ቆምጣጥ የጠጣ ተገነስ ተቀበር ምናምን የሚል ነገር አልጠየቀም በጥቅሉ አድነኝ ያለው ዝርዝር ጉዳይ ውስጥ አልገባም እንዴት እንደፈጠረው ማያውቅም እንዴት እንደሚያድነው ማያውቅም ነበር የተፈጠረው አባዳን ፍላጎት አይደለም እግዚአብሔር ስለወደደ ነው የፈጠረው እንዴት እንደፈጠረው አያውቅም እንዴት እንደሚያድነው ማያውቅም ነበር ጠየቀ አድነኝ ብሎ ጠየቀ እግዚአብሔር ግን ትንሿን ጥያቄ አትረፍርፎ መለሰለት ነው አባቶቻችን ከጠየቀው በላይ አንዳንድ ጊዜ ጥሩ አስተማሪ ትንሽ ጥያቄ ሲጠይቅ ሐሳብን ይረዱና ውስጥ የተቀበረው ጥያቄ ፈልፍለው ያወጡታል መንጥራ ያወጡና ጉል ጥያቄ አድርጉት እግዚአብሔርም አዳምም አድነኝ ብሎ ጠየቀ እግዚአብሔር ግን እስከሞት ድረስ አንደኛው ሁለተኛው ደግሞ በብሉይ ኪዳን እንደምታቆው ሰው የሚታይ ነገር ይፈልጋል የሚዳሰስ ነገር ይፈልጋል በአይን የሚታይ በጆሮ የሚሰማ በእጅ የሚዳሰስ የተረጋገጠ መቼምኛ የተረጋገጠ ነገር በአይን የታየ ነገር ነው ወይስ አጣያቂ ጉዳይ ነው በሰው መለኪያ ግን የሚያየው ነገር ይፈልጋል የሚሰማው ነገር ይፈልጋል የሚዳሰሰው ነገር ይፈልጋል የሚበላው የሚጠጣው ነገር ይፈልጋል ለዚህ ነው አህዛብ እንጨት ጠርበው ድንጋይ ያለዝበው አምላካቸውን ራሳቸው ፈጥረው በየወረደው በየወራጃው አምላክ መድበው ነበር እስራኤልም እነሱን ያዩ የሚታይ የሚዳሰስ ነገር አህዛብ ታድለው አምላካቸውን ያዩታል ይዳሰሱታል አብራቸው ፊት ለፊት ያዩታል ብለው ጠይቀው ነበር እግዚአብሔር ያንን ፍላጎታቸው በብሉይ ኪዳን ታቦቱን በመስጠት ፊት ለፊት ያዩ እንዲሰግዱና እግዚአብሔርን በታቦቱ አማካኝነት እንዲያነጋግሩ ፈቀደላቸው ወደ አዲስ ኪዳን ስንመጣ ግን የሚታይና የሚዳሰስ አምላክ ከፈለጋችሁ ብሎ እግዚአብሔር የስሜት ሐዋሳት ያሉት ከውጭም ከውስጥም በነፍስም በስጋም ያዕቆብ ዘስሩ የሚባል በአራተኛው መቶ ክፍለ ዘመን የነበረ ታላቅ የቤተክርስቲያን ሊቅ ነበር ኢየሱስ ክርስቶስ እግዚአብሔር ሰው በመሆኑ ከድንግል ማርያም ሰው ያለውን ሐዋሳት በጠቅላላ ወሰደ የውጭም የውስጥም ሐዋሳት ሰው ማለት አይን ወሰደ እጅ ወሰደ እግር ወሰደ ነፍስና ስጋ ነሰ ፍጹም ሰው ሆነ በዛ በወሰዳቸው በጠቅላላ ሐዋሳት ደግሞ ስራ ሰርቶባቸዋል አለ ሊቁ በአይኑ በጆሮ በእጁ በእግሩ በአንደበቱ በሁሉም ለምሳሌ አንደበት ከመቤታችን ከመወለዱ በፊት ስጋው አንደበት አልነበረው ከመቤታችን አንደበት ነሳ መናገሪያ ኖሮ ማለታችን ነው በዛ አጋንንትን አስወጣበት ከመቤታችን ከመወለዱ በፊት ምራቅ አልነበረው ከመቤታችን በመወለድ ምራቅ ኖሮ በመራቁ ግን ሌሎች ጥቅ ብሎ ማሽሟጣጫ ሳይሆን ያደረገው እንትፍ ብሎ ጭቃብኩቱ አይና በራበት ከመቤታችን እጅ ወሰደ ያንን እጅ መጀመሪያ ለምጻሞች እንዳሶ ፈወሰበት ሁለተኛው ላይ ደግሞ ቀራኔው ላይ ደግሞ የለምጹን ኃጢያት የሚፈውስ የተቸነከረ እጅ ሆነ እግር ወሰደ በእግሩ ወደ ሌላ ቦታ አይደለም የሄደበት መጀመሪያ እየተዘዋወረ በሽተኞችን ጠየቀበት የታመሙትን ጠየቀ የሞቱትን አስነሳ ተአምራት አደረገ የመጨረሻው ላይ ደግሞ እግሩን ተቸነከረ ስለዚህ እያንዳንዱ እግዚአብሔር ያደረጋቸው ነገሮች ብዙ አማራጮች ነበር የገረመው አስደናቂ የሚሆነው ይሄ ነው ብዙ አማራጮች ይያሉት የተሻለ ነገር እሱን ሊያንገላታ እሱን ለሞት ለስቅለት ሳያበቃ ያለንግልት የፈጠረውን ፍጥረት ያለንግልት ማዳን ይችል ነበር ለዚህ ነው ሊቃው የሐዲስ ኪዳን ሊቃውንት ምን ይላሉ እግዚአብሔር ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይበልጣል ዓለምን ለማዳን 6 ቀን የፈጀበት
ከውድ ለመፍጠር ዓለምን ለመፍጠር ከውድ እስከ 46 ውድ ጀመር 40 አጠናቀቀ የፍጥረት መደምደሚያ ጉልላቱ መደምደሚያ ሰው ነው ሰውን ፈጥሮ አጠናቀቀ አረፈ ነው የሚለው በሰባተኛው ቀን ሰውን ለማዳን ግን 33 አመት ከ3 ወር ፈጅቷል አዳምን ለማዳን አዳምን ለመፍጠር አልወጣ አልወረደ አልተመረመረ ምንማ አዳምን ለማዳን ግን አዳምን ለማዳን ግን ሐሞትና ቆምጣት የጠጥቷል ባጭር ቆመጥ በጠባብ ድረ ተወስኗል ተራበ ተጠማ ተሰደደ ተገረፈ ተቸነከረ ሐሞት ቆምጣት የጠጣ በጥፊ ተመታ ምራቅ ተተፋበት የሽዋግል ተደፋበት ርጥብ እንግዲህ ተሸከመ ተጠማ ተሰቀለ ሞተ ተገነዘ ተቀበረ ተነሳ አረገ ዳግመኛ ይመጣል የሚሉት ነገሮች ሁሉ የተነገሩለት ሰው በመሆኑ ይሄ የፍቅሩ ጠርዝ መጨረሻው ማሳያ መንገድ ነው ማለት ነው።